ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ይህ ኢትዮጵያን አይደልስ ነው። የማስተናግዳችሁ ማርታ አዱኛ ነኝ። በዛሬው ዝግጅታችን ምርጥ አምስት ድምፃውያንና ባህላዊ ተወዛዋዦች ይለያሉ። እነማን አብረውን ይቆያሉ? ዝግጅታችን የተካሄደው ራስ ሆቴል አዲሱ አዳራሽ ነው። እስከ ፕሮግራማችን ፍጻሜ አብራችሁ የወዞቹ ዳኛ የጎበዝ አለቃ ይምጣ በጨረቃ የመሪ ልጅ ነው ወይ የጀማ ልጅ ነው ወይ ያኮራል መዋየው ሸበላ ለደራ የኔ አበባ ሚንጋ ለማረኛና የኔ አበባ ለጎሩ ያኮራል የኔ አበባ እንኳን ለጓደኛና የኔ አበባ አትንኩኝ ነው እንጂ የኔ አበባ ሰው አይነካም ደርሰው የኔ አበባ ለወዳጁ ማር ነው የኔ አበባ ለጠላቱ ኮሰው የኔ አበባ ወይ አይገለኝ ወይ አልገለው ችያልችለ አንጀትም የለኝ የኔ ስኩል ነው እና በሳ ነው የወዳጅ ናፍቆ ሲርቁ ነው ወይ አይገለኝ ወይ አልገለው ችያልችለ አንጀትም የለኝ የኔ ስኩል ነው እና በሳ ነው የወዳጅ ናፍቆ ሲርቁ ነው የጀሞ በረኛ የወንዶች አለቃ የወንዶች አለቃ ማን አለብኝ ብሎ መጣ በጨረቃ መጣ በጨረቃ መጣ በጨረቃ እዩ ሲንጎራደድ በዳማ ፈረሱ በዳማ ፈረሱ ከሱ ወዲያ ላሳ ማማር መኮፈሱ ማማር መኮፈሱ ማማር መኮፈሱ እንዴት ነው ጀማው ወንዝ የጎበዞች ዋሻ ይህን ያህል የድምፅሽን አቅም ደረጃ መጥቆ ይህን ያህል የሚያስደስት ነው የሚል በዚህ ዙር ላይ መናገር ትንሽ አዳግተኛል። ድምፅ አለሽ፣ አቅም አለሽ፣ ልዘፍኝ ትችያለሽ። ግን ይሄ ዙር ላይ ግን ለኔ ብዙ አያስደስተኝም። ሙሉ የተናገረውን እኔ እንደተናገርኩ ይቆጠርልኝ። የምናወዳድረው አሁን ይሄን ዘፈን ሌሎች ደግሞ ከሚዘፍኑት ጋር ነው። ውጤቱ መጨረሻ ላይ እናያለን። ሶናቲ እንድና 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 በሽታ በሽታ እንደና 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 በሽታ አይንደው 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 ተወዳጅ ተወዳጅ አይንደው ተወዳጅ ላይ በትዝታ ነገ ዛሬ ያለ ልብ ያመነታ መለታ ከኔ ቤት ያደረው አንተም ጋር ከወጣ በሃያ መንታ እንደው ጀመርኩ እና ነገርኩ ጀዋታ ቀርብሰ ጀዋታ ቀርብሰ ጀዋታ ወይ አግኝቻል ጠግብኩና ለበት ስታ በሳቅ ተጀምሮ ነገር ቀልዶ አጠመደኝ አጭሬ ፍቅር ይደርሶልማ ደ የፍቅር እንግዳ ለቆ ሄድ ባግሩ ይስላለምድ ወይ ወይ በለኛ
አናሳይ ብለዋል እንዲህ አልጃተ አሃሃ አናሳይ ብለዋል እንዲህ አልጃተ እህ ማናሳይ ብለዋል እንዲህ አልጃተ ማናሳይ ብለዋል እንዲህ አልጃተ ማናሳይ ብለዋል እንዲህ አልጃተ ይበላሽ እንጂ የፈለገውን ስለ እውነተኛ ድምጽ መናገር ተገቢ ስለሆነ እውነተኛ ድምጽ ነው ያለሽ። አንዳንድ ጊዜ በውስጥ ድምጽ የሚዘፈኑት ነገሮች አውጥቶ አንቺ ያወጣሽ ነው ለትያቸው የሞከርሻለሽ እዛ ጋ ነው አንዳንድ መሽራረፎች የመጡት። ስለዚህ ይሄ ነገር ደሞ ነው በሂደት ይጣራል ነው የምለው። በጣም ጥሩ አርቲፊሻል ድምጽ የሚወጡትን አንቺ በትክክለኛ ድምጽ ሽያጮሽ ያወጣሽ መስፈኑ ጥሩ ነው። ሆኖም ግን በጣም አምሯል ወይ አሳምረሻል ወይ ተመችቶሻል ወይ የሚለው ላይ ጥርጣሬ አለ። የተወሰኑ አካባቢ ያሉት ሬንጆች ላይ ጥሩ እየሰራሽ ነው፣ ግን አንዳንድ ቀጭን ድምጾች ላይ በጣም የችግር አይነት ነገር ይታያል። ግን ጥሩ ነው በሚል አስተያየት ሰጥሻለሁ። ሶናቲዮ እጣይ ተወዳዳሪያችንም